የታክሲ አገልግሎት ለምትሰጡ ምርጥ መረጃ ይዘናል። መኪና የምትገዙም አዲሱ መመሪያ ተጠቃሚ ያደርጋችኋል። በቅርብ ዓመታት በአዲስ አበባ ከተማ ከተስፋፋው የሜትር ታክሲ አገልግሎት ጀርባ ብዙ ውዝግቦች ተነስተዋል። የታርጋ ጉዳይ ቀዳሚውና አንደኛው ነበር። እንዴት የታክሲ አገልግሎት በኮድ 3 ታርጋ ይሰራል በሚል ቅሬታ ቀርቦ ያውቃል። በኋላም የሜትር ታክሲ ሹፌሮች በግብር መክፈል ጉዳይ አለመስማማት ተፈጥሮ ነበር። የሜትር ታክሲ ባለቤቶች ለዓመታት የከተማዋን ነዋሪዎችና ጎብኚዎችን ሲያገለግሉ ኑሯቸውንም ለማሟላት ላይታች እያሉ ውለው በየዓመቱ መጨረሻ 10% የተርኖቨር ታክስ በታማኝነት ከፍለዋል። ይህ ለብዙዎች የብስጭትም የግጭትም ምንጭ ሆኖ ቆይቷል። ገቢያቸውንም በእጅጉ ጎድቶታል። የሜትር ታክሲ ባለቤቶች ቲኦቲ እንዲከፍሉ የተደረጉት የመኪና ኪራይ አገልግሎት ነው የምትሰጡት በሚል ነበር። ሰሚ ያላገኙም እንጂ ባለቤቶቹ ደግሞ የምንሰጠው የትራንስፖርት አገልግሎት እንጂ የመኪና ኪራይ አይደለም ሲሉ ሲሟገቱ ቆይተዋል። ከመኪና ኪራዮች ጋር ለምን ተመሳሳይ ግብር እንከፍላለን ሲሉም ደጋግመው ጠይቀዋል። አሁን ነገሮች እስከ ወዲያኛው ተቀይረዋል። ከአዲስ አበባ ከተማ አስተዳደር ገቢዎች ጽሕፈት ቤት የወጣው መረጃ በሜትር ታክሲ ባለቤቶች ዘንድ ደስታን የጫረ ሆኗል። በዚህም ለረዥም ጊዜ ሲከፍሉት የነበረው 10% የቲኦቲ ታክስ መነሳቱ ተገልጿል። ይህ ለባለ ታክሲዎች እፎይታ የሰጠ ነው። እንደ አዲስ ወደ ስራው ለሚገቡትም ምርጥ አጋጣሚ ሆኖላቸዋል። የተሽከርካሪዎቹ ንግድ ፍቃድ የትራንስፖርት አገልግሎት በሚሰጡ በሚል የተጠቀሰው ሊብሪያቸው ደግሞ የኪራይ አገልግሎት የሚሰጡ እንደሆነ ይጠቅሳል። በዚህ ምክንያትም እንደ አንድ አገልግሎት ሰጪ 10% ተርኖቨር ታክስ ሲከፍሉ ቆይተዋል። የሚሰጡት አገልግሎት የትራንስፖርት በመሆኑ የንግድ ስራ ገቢ ግብርን በተመለከተ እንደ ሌሎች ግብር ከፋዮች በሚያቀርቡት የሂሳብ መዝገብ ካልያዙ ደግሞ በመረጃ ሲስተናገዱ ቆይተዋል። የሜትር ታክሲዎች የብቃት ማረጋገጫቸው የመኪና ኪራይ የሚልና ኮድ 3 ሰሌዳ የሚወስዱ ቢሆንም በኮድ 1 ተሽከርካሪዎችም ተመሳሳይ አገልግሎት ይሰጣል። ይህ ደግሞ ተመሳሳይ አገልግሎት የሚሰጡትን የተለያየ የታክስ አከፋፈል ስለሚጭንባቸው የቅሬታ ምንጭ ሆኖ ቆይተዋል። የህብረተሰቡን የትራንስፖርት ጫና በማየትና ተሽከርካሪዎችን እንደ ኮድ 1 በመቁጠር ቢሮ የተርኖቨር ታክሱን አንስቷል ተብሏል። እዚህ ጋር ግን ጥንቃቄ መደረጉም ታውቋል። የመኪና ኪራይ አገልግሎት የሚሰጡ ተሽከርካሪዎች ቲኦቲ መክፈላቸውን ይቀጥላሉ ተብሏል። በኮድ 3 የኪራይ አገልግሎት የሚሰጡ ተሽከርካሪዎች ከታክሱ ነፃ የመሆን እድል ተጠቃሚ አይሆኑም። እነዚህን ለመለየት ቢሮ የማጣራት ስራ እያከናወነ ይገኛል። የሜትር ታክሲ አገልግሎት ከሚሰጡ ኩባንያዎችም መረጃዎችን እያሰባሰበ ነው። ወዳጄ፣ ስለዚህ የመኪና ኪራይ እየሰጡ የሜትር ታክሲ ነው ስራዬ በማለት ቲኦቲ ላለመክፈል ማጭበርበር መሞከር ለከፍተኛ ቅጣት ይዳርጋል። ይህ የትራንስፖርት ዋጋ ላይ ምን ያህል የዋጋ ቅናሽ ይፈጥራል የሚለው ግን እስካሁን አልታወቀም። በተመሳሳይም የአንዳንድ መኪኖች ታክስ መነሳቱ ታውቋል። የኤሌክትሪክ መኪኖች ናቸው ከተጨማሪ እሴት ታክስ ነፃ መሆናቸው የተገለጸው። ከውጭ ሀገር የሚገቡና በሀገር ውስጥ የሚሸጡ የኤሌክትሪክ ተሽከርካሪዎች ከተጨማሪ እሴት ታክስ ወይም ቫት ነፃ መሆናቸውን የሚያብራራ ደብዳቤ መውጣቱ ታውቋል። ደብዳቤው የወጣው በነጋዴዎች ዘንድ የኤሌክትሪክ መኪኖችን ቫት በተመለከተ የነበረውን ግራ መጋባት ለመፍታት በማለም መሆኑ ታውቋል። የኤሌክትሪክ ተሽከርካሪዎች ሀገር ውስጥ በሚሸጡበት ጊዜ ከተጨማሪ እሴት ታክስ ነፃ መሆናቸውን የሚገልጸውን ሰርኩላር የላኩት የገንዘብ ሚኒስቴር፣ የአዲስ አበባ ከተማ ገቢዎች ቢሮና የገቢዎች ሚኒስቴር ናቸው። ሰርኩላሩ የተሰራጨው መንግስት የኤሌክትሪክ ተሽከርካሪ ኢንቨስትመንትን ለማበረታታት የኤክሳይዝ ታክስ፣ ቫት፣ ሱር ታክስና ከፊል የጉምሩክ ቀረጥን ጨምሮ የተለያዩ ማበረታቻዎችን እየሰጠ በሚገኝበት ወቅት ነው። የአካባቢ ጥበቃን ከግምት ያስገባ ትራንስፖርትን ለማስፋፋት መንግስት በያዘው እቅድ መሰረት መኪኖቹ ከቀረጥ ነፃ እንደተፈቀደላቸው ባለፈው መስከረም ወር ይፋ ተደርጎ ነበር። በኤሌክትሪክ መኪኖቹ ላይ የሚጣሉትን ታክሶች ማንሳት መኪኖቹ በስፋት ወደ ኢትዮጵያ እንዲገቡ ለማድረግና የመኪና መገጣጠሚያዎቹን ቁጥር ለማሳደግ ተስፋ በማድረግ የተጀመረ ነው። በዚህም ሀገሪቱ በፍጥነት እያደገ ባለው የኤሌክትሪክ መኪኖች ገበያ ውስጥ ተሳታፊ እንድትሆን ያስችላታል ተብሎ ነው መኪኖቹ ከታክስ ነፃ እንዲገቡ የተፈቀደው። ይህ ግን የኤሌክትሪክ መኪኖች ወደ ሀገር ውስጥ ሲገቡም ሆነ በሀገር ውስጥ በሚሸጡበት ወቅት ከቫት ነፃ ይሆናሉ ወይ በሚል ግራ መጋባት ፈጥሮ መቆየቱ ተጠቅሷል። በዚህም ምክንያት መኪና ነጋዴዎች ችግር ሲያጋጥማቸው ደጋግመው ማረጋገጫ እንዲሰጣቸው ሲጠይቁ እንደነበር በደብዳቤው ተገልጿል። የፋይናንስ ሚኒስትር ዴኤታው ዶክተር ኢዮብ ተካልኝ በደብዳቤው ላይ እንደገለጹት የኤሌክትሪክ ተሽከርካሪዎች ወደ ሀገር ሲገቡም ሆነ በሀገር ውስጥ ሲሸጡ ከተጨማሪ እሴት ታክስ
ነፃ ይሆናሉ። የገቢዎች ሚኒስቴርም ተመሳሳይ ውሳኔ ያለው ደብዳቤ ባለፈው ወር ለቅርንጫፍ ጽሕፈት ቤቶቹ አሰራጭተዋል። የአዲስ አበባ ከተማ ገቢዎች ቢሮም ለሁሉም የወረዳ ቅርንጫፍ ጽሕፈት ቤቶች ባሰራጨው ደብዳቤ ግብር ከፋዮችን በዚህ አግባብ እንዲያስተናግዱና ለጥያቄዎቻቸውም ተገቢውን ምላሽ እንዲሰጡ መመሪያ አስተላልፈዋል። ሪፖርተር ጋዜጣ ያነጋገራቸው አንድ የኤሌክትሪክ መኪና አስመጪ ከገቢዎች መስሪያ ቤት በተገኘው ማብራሪያ መሰረት መኪናዎቹን ያለ ተጨማሪ እሴት ታክስ በሀገር ውስጥ እየሸጡ መሆኑን ገልጸዋል። በመጀመሪያ ሰሞን መኪኖቹ ከተጨማሪ እሴት ታክስ ነፃ ስለመሆናቸው ከገቢዎች ሚኒስቴር ሰራተኞች በቃል ቢነገራቸውም በጽሑፍ ያልተሰጠ በመሆኑ ስጋት ፈጥሮ መቆየቱን አስታውቀዋል። ጉዳዩ መጀመሪያ ላይ አሻሚ ነበር፣ ስለዚህ ተማክረን ያለባት መሸጥ ጀመርን ሲሉ የመኪና ሻጩ ተናግረዋል። ግልጽ የተደረገውን አሰራር ከግምት በማስገባት ነጋዴዎች በተወዳዳሪ ዋጋ መኪናዎቹን እንዲያቀርቡ በማድረግ በኢትዮጵያ ያለውን የኤሌክትሪክ መኪና ኢንዱስትሪ ለማሳደግ እንደሚረዳ መንግስት ተስፋ ሰንቋል። የታክስ ማሻሻያ በማድረግ የኤሌክትሪክ መኪና የሚያስመጡና በሀገር ውስጥ በመገጣጠም የሚያመርቱ ድርጅቶችን ከተለያዩ የታክስ አይነቶች ነፃ እንዲሆኑ የሚያደርግ ትዕዛዝ ማስተላለፉን የገንዘብ ሚኒስቴር ከወራት በፊት አስታውቆ ነበር። የኤሌክትሪክ ተሽከርካሪዎች እስከዚህ ውሳኔ ድረስ በታክስ በኩል ይስተናገዱ የነበሩት እንደ መደበኛ ተሽከርካሪዎች ነበር። በዘርፉ ላይ የሚሰማሩ ባለሀብቶችን ለማበረታታት ይህንን ውሳኔ ማሳለፉን ባወጣው መግለጫ ያሳወቀው ሚኒስቴር መስሪያ ቤቱ በኤሌክትሪክ የሚሰሩ የሕዝብ ማመላለሻ ተሽከርካሪዎችን፣ የቤት አውቶሞቢሎችንና የእቃ መጫኛ ማመላለሻ ተሽከርካሪዎችን ወደ ሀገር ውስጥ ሲገቡና በሀገር ውስጥ ሲገጣጠሙ ከሚከፍሏቸው የተለያዩ እንደ እሴት ታክስ፣ ኤክሳይዝ ታክስ እና ተጨማሪ ወይም ሱር ታክስ ነፃ የሚያደርግ ውሳኔ ነው የተላለፈው። የቤት አውቶሞቢሎች ሙሉ በሙሉ የተበተኑና ወደ ሀገር ውስጥ በመግባት የሚገጣጠሙ ከሆነ ከጉምሩክ ቀረጥ፣ ከኤክሳይዝ ታክስ፣ ከተጨማሪ እሴት ታክስ እና ሱር ታክስ ነፃ ይሆናሉ። በከፊል የተበተኑና ሀገር ውስጥ የሚገጣጠሙ ከሆነ 5% ብቻ የጉምሩክ ቀረጥ ይጣልባቸዋል። ሙሉ በሙሉ የተገጣጠሙና ያለቀላቸው የኤሌክትሪክ አውቶሞቢሎች ደግሞ ወደ ሀገር ቤት ሲገቡ 15% የጉምሩክ ቀረጥ ተጥሎባቸው ከሌሎች የታክስ አይነቶች ሙሉ በሙሉ ነፃ ይሆናሉ። መንግስት 38 ምርቶችን በመለየት የውጭ ምንዛሬ ሰነድ ወይም ኤልሲ እንዳይከፈትላቸው ውሳኔ ማሳለፉ ይታወሳል። ከነዚህ መካከል በነዳጅ የሚሰሩ ተሽከርካሪዎች ይገኙባቸዋል። መንግስት የኤሌክትሪክ መኪኖች ወደ ሀገር ውስጥ እንዲገቡ ለማበረታታት ሲል ኤልሲ ከማይከፈትላቸው 38 ምርቶች ውስጥ የኤሌክትሪክ መኪኖችን አላካተተም።